እንኳን በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስታወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚሆኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ፣ በላቸው። ኖ ኖ ኖ፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች፣ አዛለች በል። የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ሰ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሱ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች ሰጥቻ ነበር እኮ። እሷ ግን ልቀጥል? አዎ አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆነ ዘይ ለምን ልጅ አትጠቀም? ምን አገባ እኔ ለአንተ ባለ ልጅ ቁጫ የስለቀቀ ልጅ ምንድን ነው? እኛ እኮ እራታችሁንም ቁጫ ያልክናችሁ የአይምሮ በሽተኛ ስለሆናችሁ ነው። ይሄ ሚስቴ ነው። ይሄ ደግሞ የኔ ነው። እኔ ማን ነው? አረ በለ ወደፋዘር እንዲ። ይሄ የኔ ያሳግል ስወጣ የሆነች ሊም አብራኝ ትወጣለች። የሆነች አለች፣ አውቃታለሁ። እሷ ከመጣች ለምን ሰማይና ምድር አይገለባበጥም? ማንንም አልፈራም። መድረክ ላይ እኔ ነኝ አልፈራም። መድረኩን እንዲህ ባናቱ ተክለዋለሁ፣ አውቀዋለሁ። ይሄ ነገር ይወደዋለሁ። አዎ በጋርድ ወጥቻለሁ። እኔ ስንቴ ነው በጋርድ የወጣሁት? ምክንያቱም ህዝቡ ያ ማለት ህዝቡ ከሚሰጠኝ ፍቅር የህዝቡ የሚሰጠኝ ፍቅር ደግሞ ስኬት ላይ ነኝ አይደለሁም የሚለውን እንዳይ ያደርገኛል። ቱ ቢ ኦነስት ግን እኔ ላይ ብትጠየቅ ፊት ለፊት ህዝብም የሚያውቀው ግልጽ ነኝ። የምፈልገውን አይነት ስኬት ላይ ባልሆንም ግን ስኬቱ አለ። ግን የሆነ የቀረች አለች። ያቺ ቀረችው መሙላት እፈልጋለሁ። እየሰራው ነው። ያቺ ቀረች አለች፣ እሷን እየሰራው ነው። በጣም ትልቁ ስኬት ማለት ነው። ከዛ ውጭ እችላለሁ። ድብና አድማጮቻችን ተመልሰናል። አያጣባሽ ፕሮግራማችን እንደቀጠለ ነው። ደወል ደወል አድርጉ፣ ሀሳብ አስተያየት ካላችሁ እንመልሳለን። አዎ አድማጮቻችን ደወል ደወል አድርጉ። እነሱ እስኪደውሉ ድረስ አንድ ታሪክ ላጫውትሽ። ዛሬ በመንገድ ያጋጠመኝ ሁለት ባልና ሚስት ናቸውና እድሜያቸው ወደ 70 የሚጠጉ ነገር ይመስላሉ። ልክ በመንገድ ላይ ያየሁና የሆነ የገረመኝ ነገር ታውቂያለሽ? ምን? የሆነ መንገድ አካባቢ ሲደርሱ ሰውዬው አበባ ቀንጥፎ ሰጣት ለሚስቱ። በጣም ነው ደስ ያለኝ ይህን ነገር በማየቴ። አዎ ኤፊ፣ በጣም ደስ የሚል ነገር ነው። እኔ ራሱ ባለፈው ያጋጠመኝን ታሪክ ልንገር። ቆይ የኔ ታሪክ ቆይ፣ አንዴ አድማጫችን ገብቷል። ሄሎ ሄሎ፣ ኤም ነኝ፣ እድሜ 21። ቀጢ ኤም። እኔ የምማረው ኮሌጅ ነው እና አስተማሪን አፍቅሬ ነው። እና እንዴት ነው የማረቀው? መች ነው እንዳፈቀርሽው ያወቅሽው? ትንሽ ቆየት ብሏል። እሱ ስለዚህ ነገር ያውቃል? አረ አቅም ከነጭራሹ መፈጠሪ ነው ለሚያውቅ ይመስለኛል። ይኸውልሽ፣ የአስተማሪ ልብ ውስጥ ለመግባት መጀመሪያ ትምህርትሽ ላይ ማተኮር አለብሽ። ትምህርትሽ ላይ እንዴት ነሽ? ትምህርት ላይ ምንም አለም። ቆይ አሁን ምን ማድረግ ነው ያለብኝ? አንደኛ ዳስተር አጥፊለት። እሮጠሽ አስተማሪው ሲገባ ዳስተር አጥፊልሽ። አስተማሪ ጥያቄ ሲጠይቅ እጅሽን አውጥተሽ መልሽ። እሱ ብቻ አይደለም፣ አሳይመንት እና ፕሬዘንቴሽን በደንብ ማድረግ አለብሽ። ፈተናዎቹ ለመድፈን ሞክሪ። በአጠቃላይ አስተማሪ የሚወደውን ነገር ካላልሽ ሆነ ኖቲስ ማድረግ ጀምራለሁ። የምርሽ ነው? ያ በቃሽ፣ እንደዛ ማድረግ ጀምራለሁ። በጣም አመሰግናለሁ። እኛም እናመሰግናለን። ይህም አድማጮቻችን፣ ከአንድ ዘፈን ግብዣ በኋላ ተመልሰን እንመጣለን። የትም እንዳትሄዱ፣ አጣባሽ ይቀጥላል። የማንም ህፃን ልጅ መቀለጃ ነው ወይ? አንዳንድ እንታረቅ መቼ ነው ተጣላ ነው እንዴ? ረሳ እንዳጠደሙ ያው
እንደውም ባለፈው በወዲቄ እየሰደድኩኝ ነው ብዬሽ እንደውም አልመጣሁትም። ከቆይቷል እኮ እሱ ይቅርታሽ፣ በቃ ልታረቃ እሺ፣ ልታረቃ አንተስ በቃ እኔ እናንተ ካሁን እንዲህ ማለት ነው ጓደኛሞች ነን። እሺ ማንም ሰው ከሰደበክ ምናምን ነገር እንጂ ቀጥ ጥቃቱ ነው። በቃ እነሱ ጓደኛሞች ነው፣ ሂዱ እናንተ ደዛ። እሺ እሺ፣ ሂዱ ሳምሳ ብስኩት ምናምን ይዘህ ከመተካል እንደ ግን ቀዋ በኋላ ወደ ቤት ሰዓት ላይ ማለት ነው። ቦርሳ ትልሸከም ልካለ ነገ ደግሞ ሳምቡሳ መጣላለች ከድር። እኔ አባትህ ምን የመሰለ መኪና እንደገዛው አየህ? አዎ አዎ፣ አየሁት። ከየት ነው ያመጣኸው? አምስት እግር ያለው መኪና 20,000 ብር ነው። ሆጭ አረኩበት። ከዚህ በኋላ አንተን ጭኜ ትምህርት ቤት አላቅም። እንደኔ ግን ትንሽ ብር ጨምረ ዊልቸር ገዝተህ እየገፋኸኝ ትምህርት ቤት ብታደርሰኝ ይሻለኝ ነበር። በስ ምናምን አይነት መኪና ወደቀ ብሎን ሶስት ብሎ ነው። ምን ማለት ነው ደግሞ? ወንበር የለውም አይደል? ኩርሲ ነው ያለው። የሹፌሩም ወንበር በኩርሲ ነው። አይ ዝም ብለህ እኮ 5,000 ብር ብጨምርበት 25,000 ብር ይኖረ ነበር። እዚህ ከኔ ጋር አፍ ይካፈታል። ሂድ የቤት ስራን ስራ። በስማም በቃ አሁን ደላላ ሁን ካንተ። አረ በለው፣ እኔ ማመን ያቃተኛ እውነት። እንግዲህ ምን ይደረግ እድልዬ፣ እንደዚህ ነው እንጂ። ቆይ አንዴ እስኪ። ሄሎ፣ ከ43 አይሆንም። በተነገረው ዋጋ በለው በለው። አዎ እና ድልዬ እንዴ? አረ አሪፍ ነው። ብሩክን አወቀው? ብሩክ አብረን ስንሄድ የሆነ ጊዜ የወደቀው ማለት ነው። አንቺ እሱ የወደቀበት ቦታ እኮ አይን ቦታ ነው። አይን 1.4 ራሱ አይሸጥም። በጣም አሪፍ ቦታ በቃ አሪፍ አሪፍ። ኧረ ስለ ብሩክ እያወራው ነው። እሺ አሪፍ በቃ። እና አስታወስከው? ከ60 ከ98 ከ60 እሺ። በስመ አብ፣ በዚህ አያያዝማ እኛንም ትሸጠናለህ። አዎ በቃ ማችለው ነገር የለም። መልክ ብዙም የላትም ግን አዎ ማችለው ነገር የለም። አንቺ ጅራት ትሻልሻል። አዎ ምን ነው? እሺ ማዘር በቃ ይዤ እመጣለሁ። ተያዥ ነው ይሆናለሁ፣ አትጨናነቁ። እሺ ማዘር፣ እሺ ስራ አገኘሁልሽ። በነገራችን ላይ ቤተሰቦች ሁላችንም ቦታ ቦታችንን ማወቅ አለብን። ይሄ የትላልቆች ዋና ነው፣ ይሄ ደግሞ የህፃናቱ። ስለዚህ ሁላችንም ቦታችንን አውቀን መግባት ነው ያለብን። ገብቷችኋል? አለቅሰው አባባባት ምንድን ነው የሆነ ያለ? አትጠገም። እስቲ ዝም በይ አንቺ፣ ዝም በይ። እኔ መሩኛል አባባ፣ እኔ መሩኛል። እኔ እኮንም አላረኳትም የሆነት አባባባት። እኔ እንደውም ሁሉ ጊዜ ከላይ ሁኚ ነው የምላት። አረ ከላይ ሆነሽ ቤታችንን ምሪ ነው። ውሸቱን ነው፣ ዝም በሉት፣ ውሸቱን ነው። እኔ አንድ ቀን ከላይ አድርጎኝ አያውቅም፣ አንድ ቀን። አረየሽ አንቺ ምንድን ነው የምትቀባጠሪው? ስራ ምንድን ነው የምታወሪው? ዝም በላት፣ መላጣ ቡርጫ እንዴት አድርጋ እንደምትሰድበኝ እኔ የሰማንያ ባላል። እኔ የፊት ትጨቃጨቃላችሁ። ምንድን ነው አንቺ ምንድን ነው የምትፈልጊው? ምን ይሁንሽ አሁን? ምንም አልፈልግም ከሱ ጋር ምንም። እኔ አሁን መለያየት ብቻ ነው የምፈልግ። አለያውን አባባባ። አረ በእናትሽ ፍቅር፣ በእናትሽ በልጆቻችን ይዤሻል። እንደ ባሳለፍ ናቸው አመታት። አረ ይሄ ሳምንት ኖረን እንለያይ አይደብራትም? እስቲ ዝም በል አንተ፣ አታስቸግር። እስቲ ዝም በል በቃ ዝም በል። ይኸውልሽ መለያየት ነው አይደል የምትፈልጊው? መለያየት ነው የፈለጋቸው፣ መብቷ ነው። ትለያያላችሁ፣ በቃ አለቀ። ምንድን ነው የሚሉት እርሰ ሰውዬ? አረ እየሄዱ ምር እየሄዱ ለአስማሙ ነው ላጣሉ ነው የመጡት? ምንድን ነው የምትይኝ አንቺ? ሰርፕራይዝ እኔ ሰርፕራይዝ የአባባባትም እዚህ ነገር ሳልበት ያለ ደስ ይላል። ስሜቷን የምገልጽበት መንገድ ደስ ነው እኮ የሚለኝ ዳቦ መምስ ለልደት። ሄሎ አሉ። አቤት። ጨንገሩን ይዘኸውና አህዮች እኮ አስቸገሩኝ። ጨንገሩን ይዘኸውና አህዮች አስቸገሩኝ። የት ነው? እኔ በላይ እኮ ገባሁ እኮ በእናትህ። እያሯሯጣቸው ነው እኮ በላይ ናልኛ። አንተ አንደፍተ አህዮቹስ ይቀመጡ። አንድ ሰው ሰጥ እንዴ? ለማን ልስጣቸው?
አረ ለአንዷ ስጧ። አህዮች ለአህያ አንተ ያ አረ በቃ መጣለሽ ጠብቁኝ። ፕሊዝ ወይዘሮ ዘለቀሽ የማይቆትን ብቻ ይመልስ። ኦኬ ኤክስኪውዝ ሚ ሺ በጣም ይቅርታ ማለት ነው ካልገባ። አዎ ሰማኝማ ከተመቹ ጋር ቅራኔ ነበር። እኔ ቅራኔም የለኝ እኔ ሰው አከብራለሁ። ይኸውልህ ደበደበው የተባለው ውሸት ነው፣ እንደውም አልነካውም። ይኸውልህ እኔው ራሴ ነኝ እንደው ፈንሽ የድንጋይ አነሳሁና እንደው ወርወር ሳረግ ጓ ስታረገው ግን አለት ነው። ይኸው ነው እንግዲህ እርሶ ነታ ሰውየውን የገደሉት። ምን አልከኝ? ሰውየውን የገደሉት እርሶ ነት ማለት ነው። ሞተ እንዴ? ሞተ ሰውየው ህይወቱ አልፏል። አይ እንግዲህ እዚህ ላይ ተለያየን። ይኸውልህ ፌርማታው ላይ ተለያየን። እንግዲህ እኔ ልጄ ሲጣሉም ሲደባደቡም ምንም ሲሉም አላየሁም።